ሰላም ጤና ይስጥልን ክብራትና ክብራን ውድ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላምና ጤና ለእናንተ ይሁን። ማርኮን ክበቦ ነኝ። ይህ የሚዛናዊነት ልሳን ነው። ዛሬ ደግሞ በጤና መረጃችን ወደ እናንተ እናደርሰው መጥፎ ያፍጠረን ወይም በእንግሊዘኛው halitiosis የምንለው በምን አይነት መንገድ ነው መከላከል የምንችለው? ምንድነው የሚያመጣው? መፍትሄውስ ምን ይመስላል? አንድ ሰውስ በዛ ተያዘ የሚባለው ወይም የዛ አይነት ምልክት አሳየ የሚባለው ምን ሲሆን ነው የሚለውን በጤና መረጃችን የምናይ ነው የሚሆነው። ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። መጥፎ ያፍጠረን ወይም halitiosis የሚያመጣው ምንድነው? መጥፎ ያፍጠረን የአፍ ንጽህና በደንብ ካለመጠበቅ የሚከሰት ችግር ቢሆንም ሌሎች የአፍና የጥርስ ንጽህና ቢጠብቅም ለህክምና አስቸጋሪ የሆኑ መንስኤዎችም አሉት። ይህ ሁኔታ ሲከሰት ከማስጨነቁም በላይ የታማሚውን ሁለንተናዊ ግንኙነት በትዳርም ይሁን በሌሎች ግንኙነቶች በስራ ቦታ ሊጎዳ ይችላል። መጥፎ ያፍጠረን ሊያመጡ ከሚችሉ መንስኤዎች ውስጥ የሚከተሉት ይገኛሉ። የመጀመሪያው የአፍ ንጽህናን ያለመጠበቅ፣ የድድ መኖር፣ ሽታ ሊያመጡ የሚችሉ ባክቴሪያዎች በአፍና የአንጀት ክፍሎች ውስጥ መራባት፣ እንደ ካንዲዲያሲስ ያሉ የፈንገስ ህመሞች መከሰት፣ የሳይነስ ኢንፌክሽን፣ መድኃኒቶች በተለይ አፍን የሚያደርቁ መድኃኒቶች፣ ሲጋራ ማጤስ፣ የተወሰኑ የምግብ አይነቶች ነጭ ሽንኩርት፣ ሰርዲን፣ ከፍተኛ የገንቢ ምግብ ወይም ፕሮቲን ያላቸው ምግቦች፣ የምግብ ያለመፈጨት ችግርና የጉበት ችግር፣ የሆድ ድርቀት የመሳሰሉት ይጠቀሳሉ። መጥፎ ያፍጠረን መኖሩን እንዴት ሊያውቁ ይችላሉ? መጥፎ ወይም የሚመር የአፍ ጣዕም ሲሰማዎት፣ በጣም የሚመከረው ዘዴ ግን የሚያምኑት ሰው መጥፎ ያፍጠረን እንዳሉትና እንደሌሎት እውነቱን እንዲነግሮት መጠየቅ ናቸው። መጥፎ ያፍጠረንን ለመከላከል የሚመከሩ ነገሮች ወይም ምክሮች ምንድናቸው? ምግብ ከተመገቡ በኋላ ጥርሶትን መታጠብ ወይም መቦረሽ፣ ቢያንስ በቀን አንዴ በጥርስ መካከል ያሉትን የምግብ ትርፍራፊ በጥርስ መጎርጎሪያ ወይም ፍሎስ ማውጣት ያስፈልጋል። ምላሶትን በሚገባ መቦረሽ፣ አርቲፊሻል ጥርስ ወይም ድድ ካለው ማጽዳት፣ የአፍ ድርቀትን መከላከል፣ ሲጋራ የሚያጨሱ ከሆነ ማቆም፣ ውሃ በብዛት መጠጣት፣ ቡና፣ ለስላሳ መጠጦችና አልኮል የአፍ መድረቅ ሊያመጡ ይችላሉ። ስለዚህ አያዘወትሩ። ማስቲካ ማኘክ ወይም ካራሜላ መምጠት ደግሞ የተሻለ ጊዜያዊ መፍትሄ ቢሆንም ያፍጠረን ሊያስተካክል ይችላል። ስለሆነም እነዚህን በማድረግ በተቻለው አቅም ይህንን ጉዳይ ማስተካከል ይጠበቅብዎታል። በቀጣይ በሌላ የጤና መረጃ የምንገናኝ ነው የሚሆነው። የተወደዳችሁ ይህንን ቻናል ሰብስክራይብ በማድረግ የተለያዩ መረጃዎችን እንድታገኙ በድጋሚ በአክብሮት ጋብዛችኋለሁ። በያላችሁበት ጤና ይስጥልኝ።